ሰላም ጤና ይስጥልን እንዴት አላችሁ ባራቲክ ቤተሰቦች ተስፋ ነኝ ለባራቲክ አዲስ ሆናችሁ ሰብስክራይብ እንድታደርጉ እንዲሁም የደውል ምልክቷን ኦል በማድረግ ሁሌ የምለቃቸው ቪዲዮ እንዲደርሳችሁ እንድታደርጉ በአክብሮት ጋብዛለሁ ዛሬ ደግሞ አዲስ ረመዳል.ሲሲ በተባለ ማይኒንግ ዌብሳይት ነው ድጋሜ ተገናኘ እስካሁን ከ10100 በላይ ኢንቨስት የተደረገ ሲሆን 2900 ክፍያ ተፈጽሞ ከ10200 በላይ ደግሞ ዩዘርስ ያሉት ዌብሳይት ነው ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርግላችኋለሁ በዛ ስትገቡ ደግሞ $5 ማይኒንግ ይኖራል ስለዚህ ይሄ ሳይት ሴፍ ነው የተለያየ ባውንቲ ፕሮግራም አለው ሴኩሪቲ ሜንተናንስ እና ሃይ ኢንካም ያለው ነው ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርግላችኋለሁ በዛ ስትገቡ ቦነስ ታገኛላችሁ ልክ እንደገባችሁ ዳሽቦርዳችሁ ይሄን ይመስላል ቀጥታ ምን እንደምትሉት ስታርት ማይኒንግ ወይም ደግሞ ከላይ የሬጅስትሬሽን መተል ከሁለት አንዱን አንድ ጊዜ ትጫኑታላችሁ ማለት ነው ለካው ለምሳሌ ስታርት ማይኒንግ የምትለው አንዴ ስትጫኑ እንደዚህ ይመጣላችኋል መጀመሪያ ላይ በቢቲሲ በቲአርኤክስ እና በኢቴሪየም ማይን ማድረግ ትችላላችሁ ከዛ ዩዘር ኔማችሁን እዚህ ጋር ታስገባላችሁ ኢሜይላችሁን ታስገባላችሁ ድጋሚ ፓስወርድ ትሰጡና ድጋሚ ኮንፊርም አርጋችሁ ሪካፕቻውን አምናት ሮቦት የምትለውን ክሊክ አርጋችሁ እዚህ ጋር በሚጠይቃችሁ መሰረት አሁን እዚህ ጋር ትራክተር ላይ ጠይቀኝ ቬሪፋይ ታደርጉትና ቀጥታ ምን እንደምትሉት ሬጅስተር ነው የምትሉት ለክ ሬጅስተር እንዳላችሁት ቀጥታ ወደ ዳሽቦርድ ይወስዳችኋል ይሄው እዚህ ጋር ፓስወርዳችሁን ከፈለጋችሁ ሴቭ ማድረግ ትችላላችሁ ማለት ነው እዚህ ጋር ቀደም እንደነገርኳችሁ በላይት ኮይን በዶጅ ኮይን በዜድ ካሽ በቢትኮይን በቢትኮይን ካሽ በዳሽ በቲአርኤክስ በኤክስኤልኤም እንዲሁም በኤክስአርፒ እና በዩኤስዲቲ ባሉት 10 ክሪፕቶ ከረንሲ አማራጮች ማይን ማድረግ ትችላላችሁ ማለት ነው እነኚህ ሁሉ አማራጮች አሏችሁ አሁን እዚህ ጋር እንደምትመለከቱት ባላንሴ 0.00 USDT ቀጥታ ማይኒንግ የምትለውን አንድ ጊዜ እንጫናታለን በፍሪ ማይን ልታደርጉ የምትችሉት በምንድነው በቢትኮይን በቢትኮይን ካሽ እና በዳሽ ነው ስለዚህ በቢትኮይን ማይን ማድረግ ፈልጋሉ ካላችሁ ከርሰሯን ቀጥታ ተወስዱና 100% ሬት አድርጉታላችሁ ያላችሁ 145 GHS ማይኒንግ ፓወር ትጠቀማላችሁ ማለት ነው ከዛ አይ እኔ የምፈልገው በቢትኮይን አይደለም በቢትኮይን ካሽ ነው ካላችሁ ደግሞ ቢትኮይንን 0 ታመጡትና ቢትኮይን ካሽን 100% ላይ ተወስዱታላችሁ ቀጥታ ቢትኮይን ካሹ ማይን ማድረግ ይጀምራል አይ አሁንም እኔ የምፈልገው በዳሽ ነው ካላችሁ ቢትኮይን ካሹን 0 ታረጉትና ዳሽ ሚለውን 100 ላይ ታረጋላችሁ በእነኚህ በሶስቱ በፈለጋችሁት መርጣችሁ አሁን እኔ በዳሽ ማይን ያረገ ነው በነዚህ ከሶስቱ ባሉት በአንዱ ማይን ማድረግ ትችላላችሁ ከዛ ሲቀጥር ደግሞ ስክሪፕት ሚል አለ እዚህ ጋር እንደምትመረው ሁለተኛ ላይ ማለት ስክሪፕት ላይ ኢንቨስት ማድረግ ይጠበቅባችኋል እዛ ጋር ስክሪፕት ላይ ማይን ለማድረግ በላይት ኮይን በዶጅ ኮይን እና በዜድ ካሽ ማይን ማድረግ ትችላላችሁ እንዲሁም ደግሞ ኢቲ ካሽ አለ በቲአርኤክስ በኤክስኤልኤም እና በኤክስአርፒ እነዚህ ሁለቱን ለመጠቀም ግን ኢንቨስት ማድረግ ይጠበቅባችኋል ማለት ነው በነፃ ከፈለጋችሁ በቢትኮይን በቢትኮይን ካሽ እና በዳሽ ማይን ማድረግ ትችላላችሁ ማይኒንግ ካሽ ፓወራችሁ እዚህ ጋር አሁን እንደምታዩት 145 የነበረውን መጨመር ፈልጋለሁ ካላችሁ መጀመሪያ ከነኚህ ካሉት ክሪፕቶከረንሲዎች በምን ኢንቨስት እንደምታረጉ ትመርጣላችሁ እሱን ከመረጣችሁ በኋላ ደግሞ ያው እዚህ ጋር ዲፖዚት ዋሌት አድሬስ ይሰጣችኋል ምንድን የሚለው ኤኒ አማውንት ማንኛውንም አማውንት በፈለጋችሁት አሁን እኔ እዚህ ጋር ትሮን መረጥኩኝ በትሮን ኢንቨስት ማድረግ ይችላሉ አይ በትሮን ሳይሆን ያለኝ ዩኤስዲቲ ነው ካላችሁ ደግሞ ቲዘር ቲአርሲ20 እሱን ዋሌት ይሰጣችኋል መርጣችሁ ሄዳችሁ ኢንቨስት ታረጋላችሁ ኢንቨስት ታረጉ እኔ ፋይናንሻል አድቫይዘር አይደለሁም በዛ በራሳችሁ ሪስክ ተወስዳላችሁ ማለት ወይም ደግሞ በጂቼስ ወይ ደግሞ ማይኒንግ ፓወር መግዛት ፈልጋለሁ ካላችሁ ለምሳሌ በዩኤስዲቲ ከፈለጋችሁ እዚህ ጋር አማውንቱን ታስገባላችሁ ለምሳሌ 10 ዩኤስዲቲ ኢንቨስት አረጋለሁ ብትሉ ወደ ስንት ነው ወደ 285.37 ጂቼስ ማይኒንግ ፓወር ጠቅላላ አንድ ላይ ካላችሁ 145 ጋር ሲደመር 430 ይሆናል 5% ፕሮፊት ይኖራል ማለት ያን ፕሮፊቱ በቢቲሲ በቲአርኤክስ በዳሽ ማውጣት ትችላላችሁ አይ አቅሜ ከፍ ያለ ነው 100 ዩኤስዲቲ ወይ ደግሞ $100 ኢንቨስት ማድረግ እችላለሁ ካላችሁ 100ን ስታስገቡት ወደ 2857 ጂኤችኤስ ማይኒንግ ፓወር ሲኖራችሁ ጠቅላላ ወደ 2998.7 ወይ ወደ 3000 የሚጠጋ ማይኒንግ ፓወር ይኖራችሁ አይ አሁንም አቅም አለኝ 500 ባረጋውስ ካላችሁ ማይኒንግ ፓወራችሁ ፐርቼዝ የምታደርጉት 14268 ሲሆን ከ14400 በላይ ማይኒንግ ፓወር ይኖራል እዚህ ጋር በፈለጋችሁ በላይት ኮይን በዶጅ ኮይን በዜድ ካሽ በቢት ካሽ በቢትኮይን በፈለጋችሁት
ኢንቨስት ማድረግ ወይ ደግሞ ሃሽ ፓወር መግዛት ትችላላችሁ። እኔ ፋይናንሻል አድቫይዘር አይደለሁም፣ በከስርም አይጎዳኝም የሚሉትን መምረጥ ትችላላችሁ። ሌላው ሪፈራል ነው። እስካሁን እዚህ ጋር እኔ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። የእናንተ ሊንክ ባለው አማራጭ በሙሉ ሼር አድርጋችሁ በእናንተ ስር ጓደኞቻችሁ ሲገቡ ከእነሱ የምታገኙት ኮሚሽን አለ ማለት ነው። በቲክቶክ በቴሌግራም በፈለጋችሁት ሼር ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር አሁን ፍሪኩዌንት ላይ አስክድ ኩዌስችን ጋር ብንመጣ ስንት ነው ሚኒመም ዊዝድሮ አሉ፣ ስንት ስንደርስ ነው ማውጣት የምንችለው፣ እንዴት ነው የሚለውን እናገኛለን። ያላችሁን ማንኛውንም ጥያቄዎች እዚህ ጋር ትመልሳላችሁ። ወረድ ወረድ እንልና ዋት ኢዝ ዘ ሚኒመም አማውንት ዊዝድሮዋል የምትለውን እዚህ ጋር አንድ ጊዜ ስንጫናት ስንት ነው ያሳየናል ማለት ነው። በማንኛውም ቅድም ባሳየዋችሁ 10 ክሪፕቶ ከረንሲዎች ሚኒመሙ ስንት ነው? 10 ዶላር ሲደርስ በፈለጋችሁት ማይን ባረጋችሁበት ወጪ ማድረግ ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋል። ለባራ ቴክ አዲስ የሆናችሁ ደግሞ ሰብስክራይብ እንድታደርጉ፣ ቤተሰብ የሆናችሁም ይህን ቪዲዮ ላይክ እና ሼር እንድታደርጉ በአክብሮት ጋብዛሉ። የእናንተ ላይክ እና ሼር እኛን በጣም ያበረታታናል ማለት ነው። ስለዚህ አሁን በፈለጋችሁት ኢንፎርሜሽን ከፈለጋችሁ ደግሞ ኮንታክት ፐርሰን አለ እዛ ጋር፣ ማንኛውም ያላችሁን ጥያቄዎች ማስቀመጥ ትችላላችሁ፣ እነሱም ይመልሱላቸዋል። ይሄው እዚህ ጋር እንደምታዩት ቅድም እንዳስጀመርኩት በዳሽ ማይን እያደረገልኝ ነው ማለት። ከዛ ቀጥታም እንደምታደርጉት ለምሳሌ ኤክስቼንጅ ታደርጉታላችሁ፣ ወደ ዩኤስዲቲ ቀይርልኝ ማለት ነው። ስትቀይሩት እዚህ ጋር ባላንሱን ያሳያችኋል ማለት ነው። ከዛ ዊዝድሮ ለማድረግ ቀጥታ ዊዝድሮ የምትለዋን አንድ ጊዜ እንጫናታለን። እዛች ጋር ያለን ማይኒንግ ፓወር ስንት ነው? 145 ጊጋሃርዝ ማይኒንግ ስፒድ በፍሪ ያለን እሱ ነው። ይሄው እዚህ ጋር ዋሌታችን ጋር ስንመጣ ዩኤስዲቲያችን ቅድም ኤክስቼንጅ ያደረግነው ስንት ነው? 0.00752 አሁን እዚች ጋር በአምስት ደቂቃ ውስጥ የሰራው ዩኤስዲቲ ነው ማለት ነው። ስለዚህ በዚህ መልኩ ማይን እንድታደረጉ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ ስትገቡ 145 ጊጋርዝ ማይኒንግ ፓወር ታገኛላችሁ ማለት ነው። እንዲሁም ደግሞ የተለያዩ ጥያቄዎች ካላችሁ ወይ ደግሞ እንዴት ኤክስቼንጅ እንደምታደረጉ እዚህ ጋር ዲቴል ያሳያችኋል። እዚህ ላይ ማየት ትችላላችሁ ማለት ነው። በዚህ አጋጣሚ ለባራ ቴክ አዲስ የሆናችሁ ሰብስክራይብ ማድረግ እንዳይረሳ፣ ለጓደኞቻችሁ ይሄ ቪዲዮ ጠቅሞኛል ብላችሁ ካመናችሁ ሼር ማድረግም እንዳይረሳ። በተመሳሳይ እንግዲህ በሌላ ቪዲዮ እንደምንገናኝ ተስፋ በማድረግ እስከዛው ድረስ ቸር ሰንብቱልኝ፣ ደህና ቆዩልኝ።